በደሴ ከተማ ገራዶና ኩታበር ወረዳ ግዚያዊ መጸለያ ጣቢያዎች የሚገኙ ተፈናቃዮች ድጋፍ እየተደረገላቸው አለመሆኑን ተናገሩ። ካዳም የመረዳጃና የልማት ማህበር ከሩጋስ የኤሌክትሪክ ቃዎች ማምረቻ ድርጅት ጋር በመተባበር ከ1.5 ሚሊዮን ብር በላይ በሆነ ወጪ ለተፈናቃዮች ድጋፍ አድርገዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት በዞኑ በርካታ ተፈናቃዮች መኖራቸውን ገልጾ ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ አቀርቧል። ሰይድ አብዱ ተጨማሪውን ይነግረናል። ያለቀስ የደከመው የሞተውን እዛ መንገድ ለመንገድ እየቀበርን ስንት ሆነን መጣን የተረፍነው። መንግስት ዘወር ብሎ ብዙ አላየንም። ለተፈናቃይ ተብሎ የሚደረግ ድጋፍ የለም። ባለፉት አመታት በሀገሪቱ በተፈጠረው አለመረጋጋት ዜጎች ከመኖሪያ ቀያቸው ተፈናቅለዋል። በርካቶችም ህይወታቸውን አጥተዋል። ከመኖሪያ ቀያቸው የተፈናቀሉ ዜጎችም በተለያዩ አካባቢዎች በጊዜያዊ መጠለያ ጣቢያዎች አስከፊ ህይወትን እየገፉ ይገኛሉ። ከኦሮሚያ ክልል ከሆሮ ጉድሮ ወለጋ፣ ከቄለም ወለጋ፣ ከምስራቅና ምዕራብ ወለጋ ዞኖች ከተፈናቀሉ መካከል በደሴ ከተማ አስተዳደር በገራዶና በኩታበር ወረዳ ጊዜያዊ መጠለያ ጣቢያ ለሚገኙ ከ1200 በላይ ለሚሆኑ ተፈናቃዮች ሩጋስ የኤሌክትሪክ እቃዎች አምራች ድርጅት በካዳም መረዳጃ ማህበር አስተባባሪነት ከ300 ኩንታል በላይ ዱቄት ድጋፍ አድርጓል። በመጠለያ ጣቢያው የሚገኙ ተፈናቃዮች በመንግስት በኩል በቂ ድጋፍ እየተደረገላቸው አለመሆኑን ገልጸው ግለሰቦችና ለጋሽ ድርጅቶች እያደረጉላቸው ላለው ድጋፍ አመስግነዋል። በትክክል የግል ድርጅቶች እየረዱን በደንብ አደረጉን እንጂ መንግስት ዞር ብሎ ብዙ አላየንም። አጥማችን ይታያል። አሁን ብታው ዞር ብላችሁ ብታው በይሰሞን ላይ ለስራ ያልደረሱ ለመብል ያልታገሱ ልጆች ይዘን በእውነት መንግስት ዞር ብሎ ታላየን ምን ታደርገዋለህ? ተቃያችን እየተባረን እያለቀስን በአባይ በረሃ ስንት ሆነን እያለቀስን የደከመው የሞተውን እዛ መንገድ ለመንገድ እየቀበርን ስንት ሆነን መጣን የተረፍነው። እዛም ታርዶ የቀረው ቀርቷል እና አሁን ተመሃል ዛሬ ይኸው ስንት ወራችን 4 ወር ብያቸዋለሁ። ጠራ 17 ቀን የታገትም አሁን ለአንድያው ተነሽንት ቤትም ተነ ውሃም ተዘግተን ውሃ ህዲያን በሶስት ብር በአራት ብር ቀርተን እንጠጣለን። ሳንቲም ስናጣ ጦማችን እናድራለን። እችን ዶቄት አይተን በጣም ተደስተናል። እግዚአብሔር ደግሞ እናንተንም በቃያችሁ ላይ ለእኛ ያደረሰው ለእናንተ ይድረስ። ከበጎ አድራጎት እያገኘ ነው እየበላን። አሁን ሁሉም ዋጦ በራብና በንትን የተሰቃየ ባለበት ነው። እናንተ እናመሰግናን ይድረሳችሁልን። ካዳም መረዳጃና ልማት ማህበር የተለያዩ ረጅ ድርጅቶችና ግለሰቦችን በማስተባበር በተለያዩ ጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮች ድጋፍ እያደረገ ይገኛል። በገራዶና በኩታበር ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮችም ከሩጋስ የኤሌክትሪክ እቃዎች አምራች ድርጅት ጋር በመተባበር ከ1.5 ሚሊዮን ብር በላይ ወጪ በማድረግ የዱቄት ድጋፍ ማድረጉን የማህበሩ ስራ አስፈጻሚ አቶ ኡመር ብርቁ ተናግረዋል። ከ1.5 ሚሊዮን ብር በላይ የፈጀ ድጋፍ ያደረገልን እና ወደ 300 ኩንታል ዱቄት አካባቢ ገዝተናል። ሶስተኛ ካምፕ የምንሄድበታለን ነገ። ዛሬ ግን የሁለቱን እዚህ 150 ኩንታል መጥቷል። ዛሬ ላይ ደግሞ 120 ኩንታል ኩታበር አድርሰናል። በደቡብ ወሎ ዞን ከ46000 በላይ ዜጎች ከተለያዩ ሀገሪቱ አካባቢዎች ተፈናቅለው በመጠለያ ጣቢያ ይገኛሉ። እነዚህን ተፈናቃዮች በበቂ ሁኔታ ለመደገፍ የሚያስችል ሁኔታ በመንግስት በኩል አለመኖሩን የተናገሩት ደግሞ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት የቅድመ ማስጠንቀቂያ ምላሽ ባለሙያ አቶ ደባልቂ አዱኛ ናቸው። መንግስት የሚያደርገው ድጋፍ ለተፈናቃይ ተብሎ የሚደረግ ድጋፍ የለም። ያው እውነቱን ለመናገር ለማህበረሰቡ የሚደረግ የጥሬ ስንዴ ድጋፍ አለ። ለማህበረሰቡ በጦርነት የተፈናቀለ ከበልግ መጥፋት ጋር የተያዘ ከመኸር አለመሰብሰብ ጋር የተያዘ የሚሰጥ ድጋፍ አለ፣ መንግስት የሚሰጠው ማለት ነው። ከዛ ከማህበረሰብ ላይ ቆንጥረን ለተፈናቃዮች የምንሰጠው እኛ ነው። እሷው ደግሞ በሰዓቱ አትደርስም። ተፈናቃዮች ያሉባቸውን ችግሮች ለመቅረፍ ግብረሰናይ ድርጅቶችና ግለሰቦች ድጋፍ እንዲያደርጉም ጥሪ አቅርበዋል። እኛ የሰዎቹን ፊት ማየት በጣም ያስፈራ ነበር። ይመጣል እያልን ነው የምንመልሳቸው። የእነሱን ፊት ማየት ያስፈራል። ዛሬ ግን አንጥቶ ሲሰጥልን ቅድም እንዳለው ያ ተፈናቃይ ከሰማይ እንደወረደ ነው እኛ ራሱ የቆጠር ነው ማለት ነው። በተለየ ሁኔታ ግን እነዚህ ቤተሰቦቻቸውን አጥተው የሚበሉት የሚጠጡት አጥተው መጠለያ አጥተው ታርዘው ያሉ ወገኖቻችንን ልክ አሁን ካዳም አሁን ለሶስተኛ ጊዜ ማድረጉ ነው። እንደነሱ ሌሎችም ቢያደርጉ ለወገን ደራሽ ወገን ነውና የነሱን ትብብር እንጠይቃለን።